ሲጭጋ እና የኤክስን ቫልዩ ወይም ኤክስን ዋጋ አፈልጉ ከተባለን ምንድነው የምናደርገው? ያው ኤክስን ለብቻዋ ለማድረግ በግራ በኩል ለብቻዋ ለማድረግ እቺን 7 መቀነስ አለብን ማውጣት አለብን ማለት ነው። እቺን 7 ወደ 0 ለመቀየር በግራ በኩል 7ን መቀነስ አለብን። እንዴት አድርገን እንቀነስ? ያው እዚህ ጋር 7ን እንቀነስ። ነገር ግን እቺ እኩል ይሆናል የምትለዋ ቃል ሁሌም እንድትኖር ከተፈለገ እዚህ ጋር ላውጣት። እኩል ይሆናል የምትለዋ ቃል ምስል ማለት ምልክት መኖር ካለባት ይሄ ከቀኝ በኩልም 7ን መቀነስ አለብን። ስለዚህ 7ን ስንቀነስ በቀኝ በኩል ምን ይመጣል? 7 ሲቀነስ 7 0 ይመጣል። ከዛ x ያው x አትቀየርም። x ነው ደግሞ እየፈለግን ያለ ነው። ከዛ 10 ሲቀነስ 7 ደግሞ 3 ይሆናል። ስለዚህ መልሳችን x እኩል ይሆናል 3 ይሆናል ማለት ነው። ምንድነው የሚሰጠን ይሄ equation? a ሲቀነስ 5 እኩል ይሆናል ኔጌቲቭ 2። አሁን ይሄ ኔጌቲቭዎች መቀነስ የበዛበት ኢኩዌሽን ነው። ግን ሐሳባችን አንድ አይነት ነው። ከበፊት ከሰራናቸው ጥያቄዎች ጋራ ተመሳሳይ ስሌት ነው የምንጠቀመው። አሁን እቺ ኤ በቀኝ በግራ በኩል ናት ያለችው እና ኤን ለብቻዋ ለማድረግ እቺን ኔጌቲቭ 5 ወይም ማይነስ 5ን ማስወጣት አለብን። እሷን ለማስወጣት ወይም 0 ለመቀየር ወደ 0 ለመቀየር አምስትን ነው መደመር ያለብን አይደል? አምስት ብንደምር እዚህ ጋር አምስት ብንደምር እኩል ይሆናል እዚህ ጋር በቀኝ በኩል ማለት በግራ በኩል አምስትን ደመርን። ስለዚህ በቀኝም በግራም እኩል እንዲሆን ከተፈለገ በቀኝ በኩልም አምስትን መደመር አለብን ማለት ነው። ስለዚህ አምስትን ስንደምር ምን ይሆናል? ሲደመር አምስት በቀኝ በኩል ኔጌቲቭ 2 ሲደመር 5 ያው 3 ነው። እና ኔጌቲቭ 5 በግራ በኩል ደግሞ ኔጌቲቭ 5 ሲደመር 5 ደግሞ 0 ነው የሚሆነው። ስለዚህ 0 ስለሚሆን ይቅርታ ላጲስ አደረኩት ለመሰረስ ፈልጌ ነበር። ይሄ ወደ 0 ይቀየራል እና ወደ 0 ስለሚቀየር ኤ ለብቻዋ ትቀራለች ማለት ነው። ኤ ለብቻዋ ስትቀር እዚህ ጋር ትሆናለች። ስለዚህ ኤ እኩል ይሆናል 3 ነው መልሳችን ማለት ነው። አሁን እኮ ወደ በፊቱ ኢኩዌሽን ጋር ብንመጣ 3 በትክክል ኤ 3 መሆኑን ማወቅ እንችላለን። በኤ ፋንታ 3 ብናደርግ ሲቀነስ 5 እኩል ይሆናል ኔጌቲቭ 2። ስለዚህ መልሳችን ልክ ነው ማለት ነው።